astavul eni devagani yemetti kaymesperin astavi eni devagani yemetti kaymesperin astavul yetamamu iranu banchi kaymesperin temelkachi ethiopiyanu ganuche natoche abatoche ehet wendmoche kazi kifu worrshin lemetabekna neger lemayet ራሳችንን ጠብቅ ይሄን መልእክት ያስተላልፈላችሁ የኢትዮጵያ ቀይ መስቀል ማህበር ነው በዚህ ሰዓት ይሄን ክፉ ወረርሽኝ መቋቋም ካልቻለን በዚህ ከቀጠለ በዚህ ቀጥሎ ወራት ከሄደ እውነት ሀገር ደሃ ነው የምትሆነው እያንዳንዳችን ሳንዘናጋል እንጠነቀቅ ይገባናል ልንሰራ ይገባናል ለወገን እንጠነቀቅ ይገባል ይሄ በሽታ ለራስ ብቻ አይደለም ለሌሎችም ይተርፋል ስለዚህ ማለት ነው ወገኖቼ ስወዳችሁ በእውነት አንዘናጋ ይሄን አስከፊ በሽታ ልንከላከል የምንችለው መንግስትና የጤና ባለሙያዎች የሚሰጡት መመሪያ ስንከተል ብቻ ነው ይሄን መልእክት ያስተላልፈው የኢትዮጵያ ቀይ መስቀል ማህበር ነው Astavul, eni de wagani yemetti, kaymesperin astavul.